ሰላም ሰላም የዩቲዩብ ቻናል ቤተሰቦች እና ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እናንተም በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛልኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ የማሳያችሁ እንዴት አድርገን የዋይፋይ ፍጥነታችንን እንዲሁም ደግሞ የኢንተርኔት ፍጥነታችንን መጨመር እንደምንችል አሳያችኋለሁ ማለት ነው። እና ዛሬ ሁለት ነገሮችን ይዤላችሁ መጣሁት። እነዛም ሁለት ነገሮች አጠራምራችሁ አንድ ላይ በምጠቀሙበት ሰዓት በጣም በኢንተርኔታችሁ ላይ በጣም ትልቅ ፍጥነት ታገኙበታላችሁ። እኔ በበኩሌ ሞክሬ ያረጋገጥኩት ነገር ነው። ሁሌም ዋይፋይ በምጠቀምበት ሰዓት የምጠቀመው ነገር ነው ማለት ነው። እና እነዚህ ሁለት ነገሮች አንድ ላይ አድርጋችሁ ስትጠቀሙ እነምኑኝ በጣም ዋይፋይ ፍጥነታችሁ የኢንተርኔት ፍጥነታችሁ ይጨምራል ማለት ነው። እና ይህን ቪዲዮ ላይክ ማድረግ ጀምሩ። ላይክ በምታደርጉበት ሰዓት ለእኔ ማበረታች ሆነኝና በቀጣይ አሪፍ ነገሮችን ይዤላችሁ እንድቀርብ ያነሳሰኛል ማለት ነው። ስለዚህ ይህን ቪዲዮ ላይክ ማድረግ ጀምሩ። እንዲሁም ደግሞ በቪዲዮ ላይ ያልገባችሁ ነገር ካለ አሊያም ሀሳብ አስተያየት ካላችሁ ኮመንት ስር ብታስቀምጡልኝ እያንዳንዱን እያነበብኩ ለመመለስ እሞክራለሁ ማለት ነው። ስለዚህ ሀሳብ አስተያየት ካላችሁ ኮመንት ስር አስቀምጡልኝ። ወደ ቪዲዮ ልውሰዳችሁ። ወደ ዛሬው መረጃ ከመግባት በፊት ግን ለዩቲዩብ ቻናሌ አዲስ ሆናችሁ ማለትም ቻናላችንን ሰብስክራይብ ያላደረጋችሁ ቤተሰቦች ካላችሁ እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ቻናሉን ሰብስክራይብ በማድረግ እና ከጎኑ የምትመጣ የደወል ምልክት አለች፣ እሷን የደወል ምልክት ተጭናችሁ ኦል ላይ በምታደርጉበት ሰዓት ማንኛውም የሚለቃችሁ ቪዲዮዎች አያመልጣችሁም፣ በኖቲፊኬሽን መልክ ይደርሳችኋል ማለት ነው። እንዲሁም ደግሞ ቪዲዮን ከወደዳችሁ ላይክ ማድረግ እና ለጓደኞቻችሁ እንዲደርስ ሼር በማድረግ ቪዲዮ ለሌሎች እንዲደርስ ማድረግ ትችላላችሁ ማለት ነው። እሺ ወደ መረጃው ሰልፍ፣ እንደነገርኳችሁ የዋይፋይ ፍጥነታችሁን በእጥፍ ማለት ይቻላል የሚጨምርልን በጣም አሪፍ ነገር ነው ይዤላችሁ የቀረብኩት። ሁላችሁም ይህን ነገር ሞክራችሁ እንደምትደሰቱበት እርግጠኛ ነኝ እና ከወዲሁ ይህን ቪዲዮ ላይክ ማድረግ ትችላላችሁ። እና ዛሬ ይህን ነገር ለማድረግ አንድ የምንጠቀም አፕሊኬሽን አለ፣ ወደ በኋላ አካባቢ አሳያቸዋለሁ። ያን አፕሊኬሽን የምታወርዱት እንደተለመደው ከቴሌግራም ቻናሌ ነው ማለት ነው። እና የመጀመሪያው ምንም አይነት አፕ አያስፈልገንም፣ ኖርማል አሳያቸዋለሁ። ከዛ በኋላ ደግሞ ያን የሞላችሁትን ነገር በአፑ እኔ በማሳያቸው አፕሊኬሽን አንድ ላይ አጣምራችሁ ስትጠቀሙ እመኑኝ በጣም በዋይፋዮቹ ላይ በኢንተርኔታችሁ ላይ በጣም ትልቅ ለውጥ ነው የምታገኙት ማለት ነው። እና ቀጥታ ወደ መረጃው ሳልፍ ይህን ነገር ባለፈው ቪዲዮ ላይ በኢንተርኔት ፍጥነት በሰራሁት ቪዲዮ ላይ አሳይቼ ነበር። ነገር ግን አሁን ከማሳያችሁ ከአፑ ጋር አንድ ላይ አጣምራችሁ ስትጠቀሙ ትልቅ ለውጥ ነው ያመጣላችሁ። በእርግጥ ይህም በጣም ያፍጥንላችኋል። እና ይህንና ቀጣይ የማሳያችሁን ስቴፕ ደግሞ አንድ ላይ ታደርጉታላችሁ። እና ቀጥታ አሁን ወደ ዋይፋዮቹን የምትገቡ ኮኔክት ያደረጋችሁን ዋይፋይ ጋር ትሄዱ እና እኔ እንደምታዩት ኮኔክት ያደረግኩት ዋይፋይ አለ እና እሱም ተጭኝ ይዛለው። ልክ ተጭኝ ሲይዝ እንደዚህ ይመጣለኛል። ሞዲፋይ ኔትወርክ የምትለዋን አንዴ እጫናለው። ከዛ በኋላ እዚች ጋር ወደ ላይ እናደርግና አድቫንስድ ኦፕሽን የሚላለ አድቫንስድ ኦፕሽን የሚለውን ነክተን አይፒ ሴቲንግ የሚል እናገኛለን። እሷን ዲኤችሲፒ የነበረውን ስታቲክ እናደርገዋለን ማለት ነው። ልክ ስታቲክ ስናደርገው ወደ ላይ እናደርጋለን። እንደዚህ የሚሞሉ የተለያዩ ባዶ ቦታዎች ይመጡልናል። አንደኛ ላይ እዚህ ጋር ለምሳሌ አሁን አይፒ አድሬስ የሚላለ አይፒ አድሬስ ላይ እንገባና እኔ ሞላውን በስራ ጻፉ ስክሪን ላይ የምታዩትን ማለት ነው። እሺ 192.168.1.128 ብለን እንሞላለን ማለት ነው። ልክ እንደዚህ ከሞላ በኋላ ራሱ ጌታዊ የሚለው ራሱ ይሞላል ማለት ነው። ከዛ ወደ ላይ እናደርግና ሌላ እናገኛለን። እዚህ ጋር ዲኤንኤስ ዋን እና ዲኤንኤስ ቱ ይላለ። ዲኤንኤስ ዋን ላይ እኔ የምጽፈውን ጻፉ ስክሪን ላይ ማስቀምጥላቸዋለሁ። ልክ እዚህ ጋር እችን አጥፍታችሁ 1.1.1 አድርገን ድጋሚ አንድ እናደርጋለን። ከዛ በኋላ ልክ እንደዚህ ሲሞላን ዲኤንኤስ ቱ ላይ ሄድና 0.0.0.1 እናደርገዋለን። ልክ እንደዚህ ሞልተን ስንጨርስ ሁሉም ሞልተን ጨርሰናል። ከጨረስን በኋላ እዚች ጋር ሴቭ የምትለዋን አንዴ እንጫንና ሴቭ እናደርገዋለን ማለት ነው። ሴቭ የምትለዋን አንዴ እንጫናለን። የዛን ሰዓት ላይ ዋይፋያችን ዲስኮኔክት አድርጎ ራሱ ወዲያው ኮኔክት ያደርግልናል ማለት ነው። አሁን እንደምታዩት ዲስኮኔክት አድርጎ ኮኔክት አድርጎልናል። እሺ አሁን የመጀመሪያውን ስቴፕ ጨርሰናል። አሁን ምንድን ነው የምናደርገው? የምታወርዱት አፕሊኬሽን አለ። ልክ እንደዚህ ሞልታችሁ ሲጨርሱ እንደምታዩት ሞልቷል። ልክ የምታወርዱትን አፕሊኬሽን ካወረዳችሁ በኋላ እኔ የምጠቀመው ሴኪር ቪፒን ነው። ሴኪር ቪፒን ወይም ደግሞ ሱፐር ቪፒን ብትጠቀሙ ያው ናቸው፣ በብዛት ትንሽ ተመሳሳይነት አላቸው። እኔ አሁን ሴኪር ቪፒን ነው የምጠቀመው፣ እናንተ ሱፐር ቪፒን ጠቀሙ። እነዚህን የመረጥኩባቸው ምክንያት እነዚህ በጣም ፋስት ናቸው እና ብዙ ማስታወቂያ አይበዛም። በዛ ላይ ደግሞ ኮኔክት ለማድረግ ምንም አይነት ፕሮሰስ አይፈልግም። ለምሳሌ አሁን ኮኔክት ሳደርግ ምንም አይነት ነገር አላመጣም። ሌሎቹ ትንሽ ኮኔክሽን ይፈልጋሉ። ይሄ ግን ምንም ኮኔክሽን ኖረ አልኖረ ብቻ ኮኔክት ያደረጉ ነገር ካለ ኮኔክት ራሱ ያደርግልናል። እሺ አሁን ኮኔክት አድርገን ጨርሰናል። አሁን ለምሳሌ ቼክ እናድርግ። አሁን ለምሳሌ አሁን ዩቲዩብ ገብቼ አሳያቸዋለሁ፣ ከዚህ በፊት ከነበረው ምን ያህል ለውጥ እንዳለ አሳያቸዋለሁ። በጣም ፈጣን ነው። በእኔ በበኩሌ የዋይፋይን ፍጥነት ጨምሮልኛል። እናንተ ከፈለጋችሁ ሱፐርን መጠቀም ትችላላችሁ፣ ግን ያው ሴኪሪም ደግሞ ከዛ አሪፍ ነው ይሻላል ማለት ነው።
እስቲ ለምሳሌ አሁን ቻናሊን ሰርች ባረግ በምን ያህል ፍጥነት ቻናሊን ያመጣልኛል የሚለውን እንያ። አሁን ልክ ሰርች ሳረግ በጣም ፍጥነት አለው እንደምታዩት፣ ቶሎ ነው ያመጣልኝ። ታምኔል ሎድ ለማድረግ ራሱ ይሄን ያህል አይቆይም፣ ቶሎ ነው የሚያመጣልኝ ማለት ነው። እና እንደምታዩት ይሄን ያህል ፍጥነትን ይጨምሯል። ቻናሊን ውስጥ ብገባ ራሱ ምንም በቃ በጣም ደስ ይላል ፍጥነቱ። ከዚህ በፊት ከነበረው ቀርፋፋ አሁን በጣም አፍጥኖልኛል። እናንተም ይሄን ነገር ሞከራችሁ የምታረጋግጡት ነገር ነው፣ እኔ ለማሳየት ያክል ነው። እና ልክ እንደዚህ ያመጣልኛል። ይሄው እንደምታዩት ሎድ ራሱ አይቆይም። ለምሳሌ አንድ ቪዲዮ ብከፍት ራሱ ከዚህ ፊት ቪዲዮ ለመክፈት የሚወስድ የነበረውን ጊዜ አሁን በጣም ቀንሶ ቶሎ ነው የሚከፍትልኝ። እንደምታዩት ከፈተልኝ ማለት ነው፣ አድቨርታይዚንግ የመጣው እና እናንተ ይሄን ነገር ሞክራችሁ ማረጋጋት ትችላላችሁ። እና ከዚህ ፊት የሰራኋቸው ቪዲዮዎችም አሉ በኢንተርኔት ፍጥነት ዙሪያ ለዳታ ተጠቃሚዎችም የሚሆን አለ። ለዳታ ተጠቃሚዎችም ካላችሁ ዲስክሪፕሽን ቦክስ ላይ ሄዳችሁ ያን ቪዲዮ ቼክ ማድረግ ትችላላችሁ። እንደምታዩት ቪዲዮን ራሱ ቶሎ ነው የከፈተልኝ ማለት ነው። እኔ በበኩሌ በዋይፋይ ላይ ትልቅ ለውጥ አግኝቻለሁ። ስለዚህ እናንተ ስቴፕ ሳትሳሳቱ ሁለቱን ስቴፖች መጀመሪያ ላይ ያሳየሁትን እና ቀጣይ ያሳየሁትን ሁለት ነገሮች አንድ ላይ አድርጋችሁ ብትጠቀሙ በዋይፋዮቹ ላይ ምንም ትልቅ ለውጥ ነው የምታሳዩት ማለት ነው። እና ቪዲዮ እንደምትወዱት እርግጠኛ ነኝ። ስለዚህ ይህን ቪዲዮ ላይክ አድርጉ፣ እንዲሁም ደግሞ ለጓደኞቻችሁ ሼር አድርጉላቸው። እነሱም በዋይፋይ ፍጥነት አዛ እየሆኑ ለተቸገሩ ይህን ቪዲዮ ሼር አድርጉላቸው፣ በእርግጠኝነት ይጠቅማቸዋል ማለት ነው። እንዲሁም ለቻናሌ አዲስ የሆናችሁ እንኳን ወደ ቻናሌ በሰላም መጣችሁ። ቻናሌን ሰብስክራይብ በማድረግ እና የደወል ቡታን በመጫን እንደዚህ አይነት አሪፍ አሪፍ ቪዲዮዎችን በቀጣይ ሳቀርብላችሁ ቶሎ ይደርሳችኋል ማለት ነው። ስለዚህ ቻናላችን ሰብስክራይብ በማድረግ እና የደወል ቡታን በመጫን ቤተሰባችንን ይቀላቀሉ ማለት ነው። በቀጣይ አሪፍ ነገር ይዤላችሁ እቀርባለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም፣ ፍቅር፣ ጤና፣ ደስታ ከሁላችሁም ጋር ይሁን። አመሰግናለሁ። ቻው ቻው።